በአሜሪካ አውሮፓና ካናዳ ነዋሪ የሆኑ የወልቃይት ጠገዴ ሁመራ እንዲሁም ጠለምት ተወላጆች በማይጸብሬ ግንባር ተሰልፎ የህወሓትን የሽብር ቡድን ጥቃት እየመከተላለው የወገን ጥምር ጦር ከ500 ሺህ ብር በላይ የሚገመት የአልባሳትና የምግብ ድጋፍ አደረጉ። ድጋፉን የተረከቡት የግንባሩ የወገን ጥምር ጦር መኮንኖችና የሎጂስቲክ ኃላፊዎች የኢትዮጵያ ህዝብ ደጀንነት ለጥምር ጦሩ ተጨማሪ የሞራል ስንቅ እየሆነ ነው ብለዋል። አዲሱ ዳዊት ኢትዮጵያውያን ግፍንና ግፈኛን የሚጠሉት አምረረው ነው። ከዚህ አንጻር ህጻናትን የሚደፍረውን፣ ንጹሐንን የሚገድለውን፣ ሀብትና ንብረት የሚያወድመውን ግፈኛውን የህወሓት የሽብር ቡድን ቀብረው ሰላማቸውንና ልማታቸውን አረጋግጠው ለመቀጠል በየፊናቸው እየተፋለሙ ይገኛሉ። በአሜሪካ አውሮፓና ካናዳ የሚኖሩ የወልቃይት ሰቲት ሁመራና ጠለምት ተወላጆች በማይጸብሬ ግንባር ተሰልፎ የህወሓትን የሽብር ቡድን ጥቃት እየመከተላለው የወገን ጥምር ጦር ከ500 ሺህ ብር በላይ የሚገመት የተለያዩ የምግብና የአልባሳት ድጋፍ አድርገዋል። መምህር አባ ዳዊት የወልቃይት ጠገዴ የሰላም አምባሳደርና የድጋፉ አስተባባሪ ናቸው። ከነዚህ ከጀግኖቻችን ጋር ሆነው ለሀገራቸው ለደንበራቸው ዋጋ እየከፈሉ ያሉ ለመርዳት ነው የመጣ ነው። በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። እኛ ለነሱ ይህን ምንም ነገር ነው። መከላከያ ልዩ ኃይል በአጠቃላይ ጥምር ኃይሉ እየሰጠው ያለ ምንድን ነው? ዋጋ ነው እየሰጠ ያለ፣ ደም ነው እየሰጠ ያለ። እኛ ግን ይህን ቁሳዊ ነገር ስኳር፣ ቲሸርት፣ ፎጣ፣ ቱታ፣ ወተት፣ ቴምር እነዚህ የመሳሰሉ ናቸው። አጠቃላይ ዋጋቸው 561,220 ብር ነው። የወልቃይት ጠገዴ ሰቲት ሁመራና የጠለምት ህዝብ አሁን ላይ በሽብር ቡድኑ ጦርነት የተከፈተበትና በርካታ ማህበራዊ ችግሮች ያሉበት ቢሆንም ከራሱ አስቀድሞ ለወገን ጥምር ጦር አለኝታነቱን እያረጋገጠ ነው ብለዋል። የወልቃይት ጠገዴ የሰላም አምባሳደርና የድጋፍ አስተባባሪ መምህር አባ ዳዊት የወልቃይት ህዝብ እንግዳ እንኳን መጥቶ አልጋውን የሚለቅ ነው። ተካፍሎ መብላት የሚወድ ነው። ድግስ የሚወድ ነው። ብቻውን መብላት ስለማይወድ ራሱን እየተራበ ለወገኑ ጋር የሚያበላ የሚያጠጣ ስለሆነ ከአባቶቻችንም የተማርነው ይህ ስለሆነ የመጀመሪያ መቅደም ያለበት ለሌላ ወንድሞቻችን ነው። ድጋፉን የተረከቡት የግንባሩ የወገን ጥምር ጦር መኮንኖችና የሎጂስቲክስ ኃላፊዎች የኢትዮጵያ ህዝብ እያሳየ ያለው የደጀንነት ተግባር ለጥምር ጦሩ ተጨማሪ ሞራል ስንቅ እየሆነ መሆኑን ገልጸው ቀጣይነቱ የሽብር ቡድኑ እስኪቀበር ሊሆን ይገባል ብለዋል። ህዝባችን እያደረገ ያለው ድጋፍ በቁሳቁስም ይሁን በእንስሳት በማቅረብ ዙሪያ ይህ ነው የማይባል ነው። ትንሽ ትልቁ ያለውን ሀብት አሟጡ ለሶስተኛ ጊዜ የተከፈተብን ወረራ ለመቀልበስ እያደረገ ያለው ድጋፍ ይበል የሚያሰኝ ነው። ይህ ድጋፍ ደግሞ ለሰራዊታችን ትልቅ ሞራልና ጉልበት ነው የሚሆነው። ሰላሙና ልማቱ ለመመለስ መረባረብ መቻል አለበት። ድጋፉንም ቢሆን ሁሉም ኢትዮጵያዊ ከጎናችን እየቆመ ነው ያለው። በበለጠ ግን አጠናክሮ መቀጠል መቻል አለበት።